السلام عليكم ورحمة الله وبركاته. أهلا جميعا، عندك مشترانات شوي كان يقعد سلام الحمد لله. داري سوق بوادي نالهوت بس بتنش لعصاياته بس قاي تنش عشت بجامور سنعت تعلو تيه سعال لبس نام مالا بدأوا يا مامر عنه كلهم بتطم ركاش لعصر عندي برا نعمل له مالت له بتلاقي هذا اللبس ما شاء الله بزاتي كينيا ይሄ ትልል ሴቶች ፒጃማዎች ናቸው 11 ብር ነው ራሱ ማለት ነው። እነዚህ ታይቶች ምናምን እዚህ ጋር ቲሸርቶች አሉ። ሌኩ በጣም ያማምራል። በስካ የትሽክሽናቸው ዘንድ በብዛት የልጅሽን ያለው በኔ ግን እችላለሁ። እዚህ ከነዚ በር ላይ እና ምን ይነጠው ትንሽ ትንሽ ናቸው ያሉት እንደምታውቁት ትንሽ ምጣፎች ማለት ነው። በተለያየ ከለር አለ በጣም ያማምራሉ። ሽራብ ምናምን ያለው እዚህ ሄድሽ መጣፋሻ ምናምን በጣም ያማምራል ኢንሻአላ። ይጥርሱ በዚህ ጋር የልጆች እንትን ጸጉር ጌጣጌጦች ምናምን ያለው በስጋ ደግሞ ቁጥርና የስማችሁ ፍዴሎች ምናምን በተለሻችሁ 3 ብር ከ45 ሳንቲም 4 ብር ማለት ነው። ለኩ ሁሉ ፍዴል አለ። ትርሱ የዲኮር ምናምን መስታን ሙዚቃ ያለ ወር ምናምን ይብሰራብን በዚህ ገስፈር ያለው ማለት ነው። ሁሉም እንደምታዩ በዚህ ጋር ደግሞ ቁጥሮች እንደዛው በእንቱ ነች ልክ እንደበሉና እንትን የምንል አይነት ነው። ልክ እንደዚህ ማለት ነው። አንዱ ስንት ሀባ ነው ውስጥ ያለው? 6 ብር ነው። እዛ ጋር አበባ ምናምን ያለው እንደምታዩት ይሄ የሴት እንትን ነው የሚባለው። እዚህ ጋ ይሄ 6 ሀባ በ6 ብር አንዳንድ ብር ማለት ነው። በጣም አሪፍ ነው። ሁሉም ባንድ አለ። ወደ ጎን ሱፐር ማርኬት ወደ ጎን ደግሞ የልብስ እንትን ነው። እስኪ ምን ልግዛላችሁ? ምን ነው
ይሄ ግን ብዙ ማጠር ነገር ነው ስጋ ያለው። በጣም ያማምራል እና ጎብኙት። የምር በጣም ርካሽ ነው። በጣም ያማምራል ነገር አለው ማለት የፈለጋችሁት ሁሉ ነገር ታገኙታላችሁ። ይህ እንደምታዩት በጣም ሽታው በጣም ጣፍጣም ይታያችኋል። በዚህ ጋር ደግሞ ብኩር ነው ጨርሶ ያለው። ሁሉም አይነት አለ ማሻአላህ፣ የምትፈልጉት አይነት ማለት ነው። ይህኛው ደግሞ በርካኳ ድረስ ጋ በዚህ ጋር ደግሞ ማጨሻዎቹ ማሻአላህ በጣም ነው የሚያማምሩት። ይቺ አንዷ ስድስት ብር ይህን ታያቸዋል። የሻማዎች ምናምን በጣም ነው የሚያምሩት። ይህ በዚህ ጋር እንደምታዩት የጥርስ የሻማ ነው። በዚህ ጋር ሻማ እንደምታዩት ነው። እዚህ ጋር ፋኑስ ሮመዳን እየመጣ አይደለ? ስሙኝማ እዚህ ጋር ድንጋይ ይሸጣል። እኛ ሀገራችን ድንጋይ ርካት ነው አይደለ? ድንጋይ ተንትን ብሎ በስነ ስርዓት አምጠ ይሸጣል። እዚህ ጋር ከመስታወት ምናምን ነው ያለው። በዚህ ጋር ደግሞ አበባዎች አሉ። ወይኔ ግን በጣም ያማምራሉ። የአምላክ ይክ በዚህ ጋር የሻማ እንትኖች አሉ፣ ጌጦች ምናምን፣ ጌጣጌጦች። በዛ ጋር ሽቱ ምናምን ጠገሙ የሚሸጥ ነገር ነው ያለው። በዚህ ጋር አሁን ወደ እቃ ቦታ ገብቻለሁ። ብዛ ጋ ፕላስቲክ ነገሮች ናቸው ያሉት። እንደምታዩት ይታያል። እዚህ ጋ ፐርሚሶች አሉ። ብቻ በጣም ትልቅ ስለሆነ እንትኑ በጣም ደክሞኛል አሁን ማለት ነው። ግን የግድ ነው የምንቀሳቀሰው።